ሰላም ውድ ኢትዮጵያውያን ወገኖች ዛሬ በተለየ ነገር ነው የመጣሁት የምናገረው ምክንያቱም የተሳሳተ ታሪክ በፌስቡክ አካውንት ላይ አንድ ግለሰብ ጽፎ እርሱ ብቻ ሳይሆን ከልጅነት ዘመን ጀምሬ ይህን ታሪክ የማቀው ጉዳይ ስለሆነ ታላላቅ ሰዎች ከኛ በፊት የነበሩ ከኛን በእድሜ የሚበልጡም የተሳሳተ ታሪክ ሞአ አንበሳ ዘብ ነገድ ይሁዳ ስለሚባለው ቃል ታሪኩን ሳያውቁ ዝም ብለው የሚቀባጥሩ ሰዎች ነበሩ ዛሬ ደግሞ አንዱ እንደ እውነት አድርጎ በፌስቡክ አካውንቱ ላይ ጽፎት ይሄ ነገር ትውልድን የሚያሳስድ የውሸት ታሪክ ስለሆነ መናገር ስላለብኝ ነው ምክንያቱም ማስረጃ አለኝ ማስረጃ ደግሞ መጽሐፍ ቅዱስ ራሱ ነው ስለ ቦ አንበሳ ነገደ ይሁዳን አስመልክቶ ከየት መጣ ቃል ለሚለው መልስ ለመስጠት ፈልጌ ነው በመጽሐፍ ቅዱስ ላይ በብሉይ ላይ ቁጥሩን አላስታውሰውም ካስታወስኩኝ ግን ይህን ቪዲዮ ከለጠፍኩት በኋላ ባገኘሁት ጊዜ የቪዲዮ ሄድላይን ላይ የመጽሐፍ ቅዱስ ቁጥሩንና ምዕራፉን ለመጽሐፍ ጥረት አደርጋለሁ ሞአ አንበሳ ዘምነ ገደ ይሁዳ የሚባለው ቃል ከየት መጣ በብሉይ የእስራኤሎች አባት የሚባለው ያዕቆብ ዐሥራ ሁለት ልጆች እንደነበሩት በመጽሐፍ ቅዱስ ላይ ከሮቤል ጀምሮ እስከ ቢንያም ድረስ ነበሩትና ታሪካቸው በመጽሐፍ ቅዱስ ላይ በደንብ ተጽፏል በተለይ ዮሴፍ እስከ ግብፅ ድረስ ተሰዶ የፈርዖን ቤት አገልጋይ እንደነበር ብዙ ታሪኮች ቢኖሩም እሱን አልቴ ዋናው ርዕሰ ጉዳዩ ላይ ሞቅ አንበሳ ዘእም ነገደ ይሁዳ የሚለው ቃል ከየት መጣ ያዕቆብ በጣም አጅቶ ስለነበር እንደሚሞት ካወቀ በኋላ ከተረዳ በኋላ ልጆቹን ሊመርቃቸው ጠራቸው ሊመርቃቸው ሲመጣ ሲመጡ ከሮቤል ጀምሮ ይሁዳ ላይ ሲደርስ ይሁዳ የሚባል ልጅ አለው እዚህ ላይ ስህተት እንዳይመጣ የሀዲስ ኪዳኑ ይሁዳ ጌታን በሰላሳ ብር ይሸጠው ሌላ ነው የብዙ ሺህ ዓመታት ልዩነት አላት ይሁዳ ይሄ አሁን የሚላችው የብሉይ ኪዳኑን የያዕቆብን ልጅ ነው ሲመርቀው ምን አለው ያንተ ዘሮች የእስራኤል መሪ ይሁኑ ይሆናሉ አርማህም አንበሳ ነው ይላል ይሄ መጽሐፍ ቅዱስ ላይ የተጻፈ ነው እኔ የፈጠሬው አይደለም መጽሐፍ ቅዱስ ላይ አለ እንደተባለው የይሁዳ የልጅ ልጅ ልጆች የእስራኤል ንጉሥ ሆነው የመጀመሪያው ሳኦል ከዛ ዳዊት ከዛ ሰሎሞን ነበር ንጉስ ሰለሞን ከነገሰ በኋላ እግዚአብሔርን የለመነው ያው ጥበብ ስለነበር በድሮ መጽሐፍ ቅዱስ ላይ ተጽፏል አሁን ላገኘው አልቻልኩም ሰማ አህዱም ላይ ስለ ንግሥተ ሰባ የድሮ መጽሐፍ ቅዱስ ላይ ተጻፈ አለ ከ 19 አርባዎቹ በፊት በነበረው ላይ ንግስተ ነገስታት ሳባ የንጉሥ ሰለሞን ጥበብ ሰምታ ልትጎበኘው ኢየሩሳሌም ሄደች ይላል ሄዳ ጎብኝታ ውስጥ ከመመለሷ ፊት አርግዛ ከንጉስ ሰለሞን ተመለሰች ሆኖም ግን መጽሐፍ ቅዱስ ላይ ያልተጻፈ ንጉስ ሰለሞን በጥበቡ ንግስተ ነገስታት ሳባን የፈተናትን ታሪክም እዚህ ላይ ባልናገረው ይመረረጣል ምክንያቱም ይሄ መጽሐፍ ቅዱስ ላይ ግን ፈተና ሰጥቷታል በተለያየ ምክንያቱም በጽሁፉ ላይ ያነበብኩት ምንድን ነው አይኑን ሲጨፍን የማየት ጥበብ ነበረው ይባላል ሆኖም ግን አርግዛ ከመጣች በኋላ ወደ ኢትዮጵያ የመጀመሪያ ልጇን ወለደች ስሙንም ቀዳማዊ ምንልክ ምንልክ ብላ ሰየመችው ነው የሚለው እኛ ቀዳማዊ ምንልክ እንለዋለን ምክንያቱም ዳግማዊ ምንልክ ስለነበረን ምንልክ የሚባል ስም ሰጠችው ምንሊክ ስሙ ሲጠራ ንጉሰ ነገስት ሞ አንበሳ ዘም ነገደ ይሁዳ ቀዳማይ ምንልክ ተብሎ ነው ስዩም እግዚአብሔር ቀዳማይ ምንልክ ተብሎ ይጠራል ስዩም እግዚአብሔር የሚለውን ቃል በእግዚአብሔር የተሰየመ አድርገው የሚናገሩ ሰዎች አሉ ሆኖም ግን ያ አይደለም ሁሉም ነገስታት ሲቀቡ ኢቨን በአለማዊም ቢሆን የክርስትና አምልኮት ያላቸው ፕሬዚዳንቶች ሲሰየሙ በቄስ ከሆነ በስመ እግዚአብሔር ብሎ ነው የሚሰይማቸው በስመ እግዚአብሔር ስዩም እግዚአብሔር በእግዚአብሔር የተሰየመ ብለው መናገራቸው እግዚአብሔር ሰየመው ማለት አይደለም ጸሎት ነው የተደረገው ያ አንዳንድ ሰዎች አሁን አጼ ኃይለ ስም ለማጥፋት የማይገረሰስ ምናምን ምናምን ብለው የተለየ ፕሮፓጋንዳ ጽፈዋል ነው እንደዛ የሚባል ነገር የለም አጼ ኮ ትክክላ ስማቸው ተፈሪ ነው ሲነግሱ ግን ካህኑ ወይም ጳጳሱ ፓትሪያርኩ ሲቀቧቸው በአለም ስም መጠራት ይቆምና በክርስትና ስም ይጠራሉ ሴላሴ ሀይለ የክርስትና ስማቸው ነው እንጂ ስማቸው የአለም ስማቸው ተፈሪ ተብሎ ነው የሚጠሩት እና ይሄ ነው ታሪኩ ይሄ ሞአንበሳ የአጼ ኃይለስላሴ የብቻቸው አይደለም ከቀራባ ሜኒሊክ ጀምሮ እስከ አጼ ኃይለስላሴ ድረስ በሞአንበሳ ዘእም ነገደ ይሁዳ ከሰለሞን ጋር ዝርያ ያላቸው በሙሉ በሳ ዘእም ነገደ ይሁዳ ተውሎ ይጠራሉ። ይሄ ነው ታሪኩ ከመጽሐፍ ቅዱስ ጋር የተያያዘ ነው። እንጂ የማይነካ የማይገረሰስ የሚባል ነገር የተጻፈ ቃል የለም። አዎ ግሪ ግለሰዎች እንደ አብላክ ብዙ ነገር ሊሉ ይችላሉ ያው ከንጉስ ሰለሞን ጋር ዝርያ ስላላቸው ግን ያ አይደለም ሁሉንም እግዚአብሔር ወይም ደግሞ ክርስቶስ የሚዳኘው እንደ ስጋ ለበስ በሙሉ ሙሉ እንደ ሰው ይሄ ሰአውን ላይ የታየ ጉዳይ ነው በመጽሐፍ ቅዱስም ላይ ካየ ነው ካነበብ ነው እንደሰማ ነውም እንደዛ ነው ታሪኩ ሌላ ምታዎት ከምታዎት ላይ የአንበሳ ይሄ ለጋር ያለው ሀውልት ላይ የተሰራው አንዱ ትልቁ የጣሊያኖች ወረራ ተደርጎ በአምስቱ ዓመቱ ጊዜ ጣሊያኖች አዲስ አበባ በተቆጣጠሩ ጊዜ ሀውልቱን እንዳለጭ ነው ከትግራይ አንዱን የአክሱም ሀውልት ከአዲስ አበባ ደግሞ ይህንን የሞአንበሳ ሐውልት ይዘው ሮም አደባባይ ላይ ተክለውት ነበር ሁለቱም ተመልሷል የአክሱም ሀውልት በቅር ጊዜ የመጣው ያኛው ግን በጼ ስላሴ ዘመን ነው የተመልሰው አንበሳ ሀውልት ነው ያው ከወደቀ በኋላ ሆኖም ግን እዛ ሮም ከተማ በነበረ ጊዜ አንድ ታሪክ ነበር እነዚህ በምታያቸው ፎቶግራፍ ላይ የአንድ ወጣት ፎቶግራፍ ታያላችሁ ታላቁ ጀግና ዘራ ይደረስ ምንድን የሰራው ታሪክ መቼም ይሄ የአሁኑ ቶሎጅ የሚያውቅ አይመስለኝም ትራይ ድረስ በጣሊያን በጣሊያኖች ከመወሰዱ በፊት ትውልዱ አስመራ ኤርትራ ነው ኤርትራ ደግሞ የኢትዮጵያ ዋናዋ የታሪክ መሰረት ንግስተ ሳባ የመጀመሪያ ልጇን ቀዳማ ምንሊክ ይወለደችው አስመራ ከተማ ውስጥ ማይበላ የሚባል ሰፈር ነው ይሄው እውነተኛ ታሪክ ነው ጣሊያኖች ኤርትራን በቅኝ በሚገዙበት ጊዜ ወጣቶች እስከ አራተኛ ክፍል ብቻ የመማር እድል አላቸው ዘራይ ደረስ በቋንቋ በጣሊያንኛ ቋንቋ ጥሩ የመናገርም የመጻፍም ችሎታ ስለነበረው ለአሰርጓሚነት ሮም ጣሊያን ውስጥ ወስደውት ነበርና ይህ ሀውልትን ካመጡ በኋላ ሮም አደባባይ ላይ ተክለውት ሐውልቱ አጠገብ አዲስ አበባ የተቆጣጠሩበት የአንደኛ አመት ሲያከብሩ የኢትዮጵያ ብሔራዊ ሰንደቅ አላማ አጠገቡ አልጥፈው ክብረ በአል ስለሆነ አንተም በሀበሻው የጦር አለባበስ ቡጣ ጎራዴህን ታጥቀና ጋሻህን ጨነ ታጥቀና አሉት እንደተባለው ታጥቆ በአሉ ሊያከብር አጠገባቸው ቆመ ሀውልቱ አካባቢ ሲመለከት የኢትዮጵያ ባንድራ የሀገሩን ባንድራ እንግዲህ ኤርትራ ኢትዮጵያ መሆናንም አታቁም ያሁን ትውልድ የኢትዮጵያ ዋናዋ ትልቋ ዋናዋ ኢትዮጵያ እንደሆም ኤርትራ ናት ኤርትራ ብሎ ይሰየማት የጣሊያን ቅኝ ገዢዎች እንጂ ትክክለኛ የክፍል ሀገሩ ስም ይህ አለም ባህረ ነጋሽ ነው የምትባለው ትግሬዎች ባህረ ነጋ ሲሄዱታል ኤርትራ የቅኝ ግዛት ስሟ ነው እንጂ ትክክለ ስሟ አይደለም ባህረ ነጋሽ ነው የምትባለው ኤርትራ ከዛ ሰንደቃላማውን አንጥፈው እየረገጡ እየተፉበት ባለፊት ጀምራሉ ዘራይ ድረስ ሊታገስ አልቻለም ብቻውን ያለው ማንም አበሻ አጠገቡ የለም ያለው አማራጭ በቃ ህይወቱ በነሱ አንድ ቀን እንደሚጠፋ ስላወቀ ይቅድ ጎራዲው መዞ መቀጠስ ጀመረ አንገት አንገቱ ይህንን ራሳቸው ጣልያኖች ጽፎታል ከዛ በጉልበት አልቻሉትም ያለው ሚንስ በችጉጥ እግሩም በሽጉት ሲመቱት ወደቀ ከወደቀበት አንስተው ሆስፒታል አስገቡት የሚገርመው ነገር ሆስፒታል በነበረ ጊዜ በህይወት ነበር እስከ እነ ጀግናው አብዲስ አጋን ወደ ሀገራቸው ሲመልሷቸው አጼ ኃይለ ስላሴ ዘራ ጠይቀው ነበር ታሪኩን ሰምተው እንዲመለስ ወደ ሀገሩ እነሱ ምንድን ያሉት ለአጼ ኃይለ ስለነበረ ሆስፒታል ሞተ አሉና ነገሯቸው ነገር ግን በመርፌት መገደሉን ነው ሁለተኛ በመርፌ መርዝ ተወቅተ ነው የተገደለው በጣያኖች እና በዋንበሳ ታሪክ ይያለ ከዛም በኋላ አፄ ከተመለሱን ከተመለሱም በኋላ ይህ ሐውልት ወደ ሀገሩ እንዲመለስ ተደረገ ማለት ነው እና የኢትዮጵያን ታሪክ ከቀደማ ሚኒሊክስ ዘመን ጀምሮ የያዘ ሀውልት ነው ልንንከባከበው ይገባል አፄዎቹ በግላቸው በራሳቸው ባህሪ ያጠፉትም ያለሙትም ነገር ሊኖር ይችላል አጻይ ስላሲ በፊውዳል አስተዳደራቸው ምክንያት መውደቃቸው ይታወቃል ለምን እርሳቸው በነበሩበት ዘመን አለም ወደ ስልጣኔው አስተዳደር ዘመን የገባበት የሌላው ሀገር የሞናርክ ኮንስቲቱሽን እንደ ጥንቱ ሳይሆን ለሳምፕል ይቀመጣሉ የሀገሪቱ ታሪክ ስለሆነ ለምሳሌ እዚህ እኔ ባለሁበት ብሪታንያ ኪንግደም ሞናርክ አለ ግን አይመርጡም አይመረጡም በፖለቲካ እንዲገቡ አይፈቀድላቸው ግን የሀገራቸው ታሪክ የሀገራቸው አይኮን ስለሆኑ በክብር ይቀመጣሉ በክብርም ደግሞ ማንኛውም ፖለቲከኛ ለሀገር በህዝብ ሲመረጥ ቃለ መሀላ ላይ ሄደው የሚፈጽሙት ቤተ መንግስት ሄደው ነገስታቶቹ ጋር ነው ይሄ አሁን አውሮፓ ውስጥ አሁንም ያላቸው የሞናርክ ወይም ኪንግደም ያላቸው አገራት አሉ እኛ ሀገር አፄ ያለስላሴ ያን የነበረውን ልክ እንደ ብሪታንያ ሞናርክ ኢንስቲቱሽን እንዲያደርጉት ኖሮ እርሳቸውም አወድቁም ለህዝብ ዴሞክራሲ ፈቅደው ራሱ እየመረጠ ራሱ የሚመራው ጠቅላይ ሚኒስትር ቢኖር ኖሮ እርሳቸውም ልጆቻቸውም ወድቆ አይወድቁም ሙዋን ታሪኩ እንደዚህ ቁንጽሎ አይቀርም ሆኖም ግን አሁንም ቢሆን እኛ ለዚህ ሀውልት ልዩ ክብር አለን ለምን የኢትዮጵያ ታሪክ ነው የኢትዮጵያን ታሪክ ደግሞ ካልያዝን አሁን ይሄ በዘር ፖለቲካ መጦዝ ናምን አንዳንዶቹ ሞዋንበሳን እ የአማራ ታሪክ አድርገው የሚያወሩም አሉ ደንቆሮች ይሄ በጣም ነውር ነው ምክንያቱም ዘም ነገር ይሁዳ ከእስራኤል ጋር የተያዘ እንጂ እዚህ ሀገር ውስጥ በዘር ማንዘር የተያያዘ ጉዳይ አይደለም እና ከዚህ ላይ ታሪክ አንሱ መዋንበሳ አማራ የሚል ጽሁፍም አይቻለሁ በፌስቡክ አካውንት ላይ ይሄ ኮምፕሊትሊ ሮንግ ነው እንደዚህ የሚባል ነገር አታስገቡ ነገስታቶቻችን አማራ ለን አጼ ኃይለ ስላሴ እኮ በአንድ ወገን የሞአንበሳ ነገር ናቸው በአንድ ወገን ደግሞ ኦሮሞ ናቸው አባታቸው አሁን አጼ ሀይለላሴ ትክክለኛ ተፈሪ መኮንን ኃይለ ሚካኤል ጉዲሳ ተብሎ ነው የሚጠሩት እና እባካችሁ ሀገራችንን ከዘርማንዘር ድርጅት ነጻ አውጡልን አንፈልግም ኢትዮጵያ የሚያስፈልጋት አንድ ኢትዮጵያ አንድ ህዝብ አንድ ሀገር አንድ መሪያ ላልኩም አንድ ቋንቋ ላልኩም የዘመኑ ህወሀቶች ሀያ ሰባት አመት ሙሉ ይሄ ዘመኑን ወጣት ያስተባሩት ምንድን ነው ሲኮንኑ የነበረው የድሮ አስተዳደር አንድ ሀገር አንድ ሃይማኖት የግል ነው ሀገር የጋራ ነው ብለው የጀመሩትም አጼ ምን ሊክ ናቸው ሃይማኖት የግል ነው ሀገር የጋራ ነው አመሰግናለሁ መልካም ቀን መልካም ምሽት መልካምን ሁሉ ለመላው ወገኖቼ እመኛለሁ ፍሬ ስናይከበደ ነኝ አሜን